سلام سلام تنستلن تملكاتشاتشن يه بالم سجد حتمة النماس سوكي حلايف نتتوسنة يه قل مابر قارتس تيفي قابل متوابر يتسغاجة يه ميكر بلاتشو سامنتاوي يه آرت سبوك بوغراماتشن نو بزاري وزغجتاتشن ده تلمدو يتلايو يه قرسلنا على ماكر زغبوج انديوم كاكرمو يه تيبيا بيهره يبدن يه فيت مسمر آتكي اندو عالم عبيقا غاري نبارون كويتان دكتكتلو يه قابسكوين كا بوغرامو غار فاسي ردي بغاشو يلنا انيم عالم سجسيفونن اسكا بوغراماتشن فسامي عبراتشو كويو እንኳን ደህና መጣችሁ እንኳን ደህና ቆያችሁ የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የመንግስየም አጋራችን ሁሉ ስፖርት ነው ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን በድጋሚ ለማቀርብ እንወዳለን እንዲሁም በየሳምንቱ የቀያየር የሚያዝንጠን ደግሞ ዋናው ስፖርት ነው ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለሁለቱም ተላላቅ አገር በቀል ኩባንያዎች ለማቀርብ እንወዳለን ሁሉ ስፖርት ዋናው ስፖርት ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት ስኬት አመታትን አሳልፎ እና ሆዚ ድርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ ዕድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ ከሁሉ ስፖርት ጋር የተገፉ ያረዱ ያሸንፉ ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። ወደ ዛሬ እርሰ ጉዳይ ከመምራታችን በፊት ሁለት አጫጭር መረጃዎች ይኖሩናል። የመጀመሪያው መረጃ በጋሻው ያኔ የመጀመሪያው መረጃ በሜልቦርን ኦሎምፒክ በሩጫ የተሳተፉትና እንዲሁም በሶስተኛው ይመስለኛል በሶስተኛው አፍሪካ ዋንጫ ላይ ለብሔራዊ ቡድን የተጫወቱት ባሻ አይሉ አበበ ባለፈው አሙስ ህይወታቸው አልፎ በየቀብር ስነ ስርዓታቸው በሄካ ሚካኤል ተቀብሯል። ብለልጃቸው ደረጃ ይባላል ወይም ባቢ እሱም ብሔራዊ ቡድን ተጫውቷል ኢትዮጵያ ቡናና ብሔራዊ ቡድን ተጫውቷል አጋጣሚ አባትም ልጅም አገርን አገልግሏል እና አገር ያገለገሉት ባሻ አይሉ አበበ በድንገተኛ ሳይሆን ታመው ነው አስታሞ መንበለው ህይወታቸው አልፏል በህይወት በነበሩበት ሰዓት ታዋቂ ነበረው አዲስ አበባ ሲሙት ትልቅ ቡድን አድርጎ ያስጨበጨቡ እነ ታሪኩ ወልዴ እነ ሙላት ገብሪዮት እነ ታዱ እነ ዮሴፍን እነ በጅሮንድ ጉዳን ታዋቂ ያደረጉ ትልቅ አሰልጣኝ ነበሩ። እንዲሁም ለመጀመሪያ ጊዜ የሸዋ ምርጥ ዋንጫ ሲበላ የሸዋ ምርጥ ዋና አሰልጣኝ ሆነው ዋንጫ ያገኙ ትልቅ አሰልጣኝም ነበሩ። እና ነፍሳቸውን ይማርልን ለቤተሰባቸው መጽናናትን ይስጥልን ማለት ተፈልጋለሁ። ታሪክ ሰነደን ማቆየት ስለማንችል ወይም ደግሞ የሌላ ሀገር ታሪክ በደንብ ስለምናወራ ነው እንጂ በአፍሪካ ምናልባትም ወይም ደግሞ በዓለም ታሪክ በእግር ኳስ ተጫዋችነትም በኦሎምፒክ መድረክም ሀገርን በመወከል በኮንቲኔንታልም በኦሎምፒክ መድረክም የተሳተፉ ብቸኛው ሰው ሊሆኑ ይችላሉ። ታሪክ ማገላበጥ ይገባናልና ትልቅ ሰው ነው ያጣ ነው። ለሀገሪቱ በሁለቱ መስክ በተለይ የሜልቦርን ጉዞ በርካቶች ሄዱ ሲናገሩ እንደነበረው በርካታ ቀናት የፈጀ ጉዞ እንደነበር ይታወቃልና በወቅቱ ባሻዬ በጣም ትልቅ ስራ እየሰሩ ናቸው። ለቤተሰቡ መጽናናት እንመኛለን ለኢትዮጵያ ስፖርትም እንዲሁ መጽናናት እንመኛለን። የአርት ስፖርት ዝግጅት ክፍል ነፍስ ይማር ለቤተሰቦቹና ወዳጆቻቸው ደግሞ መጽናናት እንመኛለን። ስለ አፍሪካ ዋንጫ 34ኛው የአፍሪካ ዋንጫ በኮትዲቫር አዘጋጅነት ታምራዊ ሆኖ ዛሬ ፍጻሜውን ያገኛል። ምሽት 5 ሰዓት ላይ በአላሴን ዋታራ ስቴዲየም ነው ፍጻሜውን የሚያገኘው። እንደምታውቁት ይህ የአፍሪካ ዋንጫ ሲጀመር የኮትዲቫር ብሔራዊ እግር ኳስ ቡድን አጀማመሩ ጥሩ አልነበረ። የመጀመሪያው ጨዋታ ላይ ስኬታማ ሆነ። ከዛ በኋላ በተለይም በምድቡ የመጨረሻ ጨዋታ 4-0 ሽንፈት ያስተናገደበት መንገድ አበቃለት ወደቀ ተብሎ ነበር። ከዛ በኋላ ግን ሴኔጋልን የመሳሰሉ ቡድኖችን ወደ ኋላ አስቀርቶ በግማሽ ፍጻሜው ኮንጎን ጥሎ ዛሬ ለፍጻሜ ደርሷል። በዚህኛው መንገድ ደግሞ የሱፐር ሬግልስ ናይጄሪያ ቡድን ጥሩ የሚባል ግስጋሴ ያድርጓል። አንድ ለአፍሪካ ዋንጫው ዋንጫ ተደርሳለች ተብላ ከተገመቱት ውስጥ ያለች ናይጄሪያና በአፍሪካ ዋንጫ የምድብ ማጣሪያ በጣም ወለም ዘለም የነበረ አቋም የነበራት በስተመጨረሻ ግን እየተስተካከለች የቶርናመንት ቡድን መሆኑን ያሳየ ቡድን ሆኖ ሁለቱ ሀገራት ለፍጻሜ ደርሷል። እንግዲህ በ34ኛ አፍሪካ ዋንጫ ላይ በርካታ ታሪኮች ሊፈጠሩ እንደሚችሉ ያስገመተ የምሽት ጨዋታ ነው የሚደረገው። እንደምታውቁት ሎራን ፖኩ በ1976 ኮትዲቫር ከኢትዮጵያ ሲጫወቱ 5 ጎል ኢትዮጵያ ላይ አስቆጥሯል። በአፍሪካ ዋንጫ ታሪክ ባንዱ ድድር 5 ጎሎች ያስቆጠረ ብቸኛው ሰው ነው። መጫወቻ ኳሱም የአፍሪካ ዋንጫ ማስኮቱም በሱ ስም መታሰብ ያደርጋ ኮትዲቫር ሳይማለት አለችና አልቤተር ባምላክ ተሰማ ሞክሎናል። ያው የፖኩ ታሪክ
ከኛ ጋር በጥሩ ባይገናኝም በአምላክ ተሰማ በአፍሪካ ዋንጫው ወክሏል ኢትዮጵያን በጉጉት የሚጠብቁ ጨዋታ ይሆናል። እስቲ ፕሮግራማችንን እየተከታተሉ በአጭር ኮዳችን ማን ያሸንፋል የሚለው ግምታቸውን ይስጡን። ኮትዲቫር ወይስ ናይጄሪያ? ምናልባት የናይጄሪያ ቡድን አራተኛ አፍሪካ ዋንጫ ስኬቱን ለማግኘት ከ2013 የአፍሪካ ዋንጫ በኋላ እየጣረ ነው የሚገኘው። ኮትዲቫር ደግሞ 2015 ላይ ከነበረው ስኬት ዳግም ወደ አፍሪካ ዋንጫ ለመመለስ የምታደርገው ትልቅ ትንቅንቅ ይደረጋል። ግማሽ ፍጻሜው ጨዋታ ጎል ያስቆጠረው ሰባስቲያን ሃላር እጅግ አስደናቂ ተጫዋች ሆኖ ታይቷል። ዛሬ ስድል ይሰጣል ይገባሉ የሚለው ትልቅ ነው። 2023 ላይ ነው ወደ ኳስ የተመለሰው በሽንት ቧንቧ አካባቢ በሚወጣ ካንሰር ምክንያት ህይወቱ አለመኖር ደረጃ ላይ ደርሶ ሞትን ድል አድርጎ ያገላለስ ትንሽ ሊከብድ ይችላል። ሞትን አሸንፎ እንደመጣ ነው የሚቆጠረውና ግን ደግሞ ተስፋ የቆረጡና አንገት የደፉ ኮትዲቫርያንን ወደ አፍሪካ ዋንጫ ፍጻሜ አድርሷቸዋል። ያው እንደምታውቁት አላሴን ዋታራ ደግሞ በሀገሪቱ ታሪክ ከሲቪል ዋር ወደ ተሻለ ደረጃ ሀገሪቱ እንድትመጣ ባደረጉትና በሳቸው ስም በተሰየመው ስቴዲየም ላይ ዛሬ ፍጻሜ ጨዋታ ይደረጋል። ማን ያሸንፋል ወጋሽ? እኔ ያው አንዳንዴ እንደዚህ ተረስተው ወደቀ አበቃለት የተባለ ቲም ሲመጣ ብዙ ጊዜ አይተናል። ዴንማርክ እንደዚህ ተሰባስቦ መጥቶ የአውሮፓ ዋንጫ ላይ ሻምፒዮን ሆኗል። እኔ ግን አሁን ባለው ነገር ላይ ለናይጄሪያ ነው እድሉን መሰጠው። እንትና በጣም ነው የሚማርከኝ አጫውታቸው ለናይጄሪያ ነው ሙሉ ለሙሉ እድሉን የምሰጠው። እንደውም አንተ አጋጣሚ ናይጄሪያ ከደቡብ አፍሪካ አንተ ነበርክ በዲስቲቪ ያስተላልፍከኝ ነበር። በዛ ጫውታ ላይ ጎል የተባለ ኳስ ሁሉ ሁለተኛውን ጎል አግብቶ ሲሻርባቸው አንተ ደምሴ ዳምጤ ነፍሱን ይማረው እሱን ያስተዋወስከኝ ጎል አጨ ብቻዬን ነበር ማየው ምን አለ ልጄ ማው ድጋፉን ይገልጽ መሳለክ እሺ አንተ ደከ ና እኔ ናይጄሪያ ብዬ እኔ ኮትዲቫር 1-0 ታሸንፋለች ከነ ውጤቱ ነው ገምተው ከነ ውጤቱ ነው አሌክስ ኦክታፐስ እሺ አረ ከነ ውጤቱ ማ ከነ ውጤቱ 1-0 ኮትዲቫር ታሸንፋለች። እኔ በአፍሪካ የአፍሪካ ዋንጫ ፍጻሜ በጎል የተንበሸበሸ ነው የሚሆነው ከሶስት ጎል በላይ የምናይበት እኔ 1-0 ብያለሁ። አሁን እንግዲህ የሁለቱ ቡድኖችን ጉዞ ከተመለከተ ናይጄሪያ ብዙ ጎል የማይቆጠርበት ቡድን ነው። በግማሽ ፍጻሜ በደቡብ አፍሪካ ጎል ተቆጠረበት እንጂ ብዙ ጎል የማያስተናግድ ቡድን እንደሆነ ተመልክተናል። ኮትዲቫርም ወጣ አቋም አልነበረውም። አሁን ግን ኤነርጂ አግኝቷል። እያንዳንዱ የሚመጡበት መንገድ ቁጭትንና ተነሳሽነትን የሚፈጥር መንገድ እየሆነ ነው የመጣውና ምናልባት የዛሬ ምሽት የፍጻሜ ጨዋታ ብዙ ትኩረቶች ያሉበት ነው። ግን ደግሞ አንዳንዴ ቶርናመንቶች ላይ የቶርናመንት ቲም ማን ነው ብለህ ስገምት የናይጄሪያ ከድ ያሰጋኛል። እኔ ኮትዲቫር እንዳልኳቸው የመጣበት ብዙ ገፊ ምክንያቶች አሉት ሻምፒዮን ሊሆን እንደሚችልና ብርቱ ፉክክር እናደርጋለን። በእርግጠኝነት ጨዋታው ወደ ተጨማሪ ሰዓት ይሄዳል የሚል እምነት የለኝም። እኔ ምናልባት በመደበኛ ሰዓት ሊጠናቀቅ የሚችልበት እድል ትሬዮናል ቢያስባለው ኮትዲቫር ጥሩ ተፎካካሪ ብትሆንም ምናልባት ናይጄሪያ ዋንጫ ታነሳለች። እኔ ኮትዲቫር 1-0 ከነ ውጤቱ ነው እኛ ያው አንድ አዘጋጅ ሀገር መሆን ምናምን ተጽኖ ሊኖር ይችላል። ግን እነዚህ ጥግብ ያሉ የትም ሀገር ሄዶ ተጫውቶ የሚመጡ ተጫዋቾች ስለሆኑ አይገርማቸውም። የኳስ ብቃታቸው ራሱ ይለያል። እኔ ደንግጫለሁ ናይጄሪያን በዚህ መልኩ ስላየሁት። በጣም ይተከራ። በነገራችን ላይ በዛሬው ለት የሚደረገው ተጣባቂ የመጨረሻ ፋይናል ጨዋታም ባልደረባችን ፋሲል ረዲ በዲኤስቲቪ ሱፐር ስፖርት በቀጥታ የሚያስተላልፍ ይሆናል። መልካም ስራ ጊዜም ተመኘን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስ ማስቀደም 611 ላይ ቴክስት ማርክ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚሆነው የክለቦችን ህልውና ለማቆየት ልመና ዘላቂ መፍትሄ አይሆንም በሚለው ነው። ይህን ርዕሰ ጉዳይ ዛሬ ያመጣ ነው እንጂ ከአሁን በፊትም ባለፈው ዓመት አንስተነዋል። ክለቦች ኦፊሻል የሚናገሩም አሉ፣ ሳይናገሩም ደግሞ እየተንገዳገዱ ያሉ ክለቦቹ እንዳሉ ይታወቃል። እንደሚታወቀው በፋይናንስ ጥንካሬው፣ በስፖንሰርሺፕ ሀያልነቱ፣ በግንባር ቀደምትነት የሚጠቀስ የነበረው የቅዱስ ጊዮርጊስ ስፖርት ክለብ በአሁኑ ሰዓት ከፍተኛ የሆነ የፋይናንስ እጥረት እንደገጠመው ባለፈው ጊዜ አመራሮቹ በግልጽ ተናግረዋል። ያንን መፍትሄ ለማፈላለግ የተለያዩ አመራሮችን እየሰሩ መሆናቸውን ገልጸዋል። ነገር ግን የቅዱስ ጊዮርጊስ ስፖርት ክለብ ይህን በግልጽ ተናገረ እንጂ በርካታ በፕሪሚየር ሊጉ የሚሳተፉ ከ90% በላይ ክለቦቻችን የዚህ የፋይናንስ ችግር ተጠቂ መሆናቸውን በተለያየ መንገድ እየተመለከትን ነው። ይህንም ችግር ለመቅረፍ ክለቦች የተለያየ መንገዶችና ሜካኒዝሞችን በመዘርጋት የተለያየ እንቅስቃሴ በማድረግ ላይ ይገኛሉ። በተለይ ወርሃዊ የተጫዋች ደሞዝን መክፈል ስላልቻሉ ይህን ነገር ለመድፈን የተለያዩ ምንጮችን እየተጠቀሙ ነው ያሉት። ይህ የሚያበረታታ ነገር ቢሆንም ግን ዘላቂ መፍትሄ ይሆናል ብለን አናስብም። ምክንያቱም ይህንን ነገር በአንድ ዓመት ማስታገስና ማስተካከል ብትችል
ስለሚችል በቀጣይነት ደግሞ ሌላ ችግሮች አፍጥጦ ስለሚመጡ ክለቦቻችን አሁንም በቀጣይነት ጉዟቸውን ማስተካከል እንዴት እንደሚችሉ ቆም ብለው ማሰብ ያለባቸው ጊዜ መሆኑን በተደጋጋሚ ገልጸናል። ምናልባትም በተለያየ ጊዜ በፕሪሚየር ሊጉ ላይ ጠንካራ ተፎካካሪ ሆኖ ለመገኘት በማሰብ ክለቦች በጣም በርካታ ካቀማቸው በላይ የሆነ ደሞዝ ለተጫዋቾች በመክፈል የዝውውር መስኮቱን ሲጠቀሙበት ታይቷል። ነገር ግን በአግባቡ ይሄን ነገር እየተወጣ ያለው ክለብ የትኛው ነው ቢባል ምናልባትም በርካታ ጥያቄዎች ሊያስነሱ ይችላሉ። እንደተነጋገርነው ቅድም እንዳነሳነው ኦፊሻሊ ወጥተው ክለቦች አልተናገሩም እንጂ በዚህ ችግር ተጠቂ የሆኑት በርካታ ክለቦች ናቸው። ስለዚህ በቀጣይነት እንዴት ነው የሚደረገው? ይሄን አመት በተለያየ መንገድ በተሸፈነው ወጪን ገቢንም አስለተ በዚህ ክለብ ተሸፈነው ቀጣይ አመት ደግሞ ከስድስት ወር በኋላ ሌላ አዲስ አመት ይመጣልና እስከመቼ ነው ክለቦች ለማናና የተለያየ መንገዶችን እየተጠቀሙ የክለቦቻቸውን የፋይናንስ ችግር መቅረፍ የሚችሉት? ይሄ ነገር በጣም አሳሳቢ ሊሆን ስለሚችል በዚህ ረገድ በርካታ ክለቦችም ተጫዋቾቻቸው ደሞዝ እንዳልተከፈላቸው እየተናገሩ ነው። አንዳንዶቹም ካለ ደሞዝ ክፍያ እየተጫወቱ ነው። ሌላ ምንም መፍትሄ ስለሌላቸው ምናልባትም በሚቀጥለው አመት ወደ ሌላ ክለብ ይሄዳሉ በሚል እሳቤም ሊሆን ይችላል። ነገር ግን ወደ ሌላ ክለብም ቢሄዱ ይሄ ችግር ስሩን እየሰደደ በርካታ ክለቦችን እያደረሰ ስለሆነ ክለቦቻችን ይሄን ችግር በዛላቂነት እንዴት መቅረፍ ይችላሉ? መፍትሄስ ይሆናል ወይ ለምን የሚለው ነገር ሰፋ አድርገን እንመልከተው። ሲፋሲሉ አመሰግናለሁ አሌክስ። ሰሞኑን ስናነብ የነበሩት ዜናዎች ነበሩ። ተጫዋቾቻችን ደሞዝ ባለማግኘታቸው ከትምህርት ቤት የልጆች ትምህርት ቤት መክፈል አቅቷቸው ልጆቻቸው ተባረሩ የሚሉ ዜናዎች ትንሽ ፔንፉል ናቸው አይደል? እኔ ላይ ቢሆን የሚለው ነገር ትንሽ ይከብዳልና እኔ ሁሌም የምለው ነገር አለ። ተጫዋቾቹ እንጀራ ፈላጊዎች ናቸው፣ ችሎታ አላቸው። ስለሚችሉ ነው የትኛውም ክለብ ሲቀጥራቸው ተሽቀዳድሞ ደጅ ጠንቶ ለምኗቸው እንዲገቡ የሚያደርገው ችሎታቸውን ፈልጎ ማለት ነው። ሙቹዋል ቤኔፊት። አሁን ትልቁና መሰረታዊ ጉዳይ እንዴት ነው ኢንካም ጀነሬት ማድረግ የሚቻለው? አብዛኞቹ ክለቦቻችን የመንግስት ክለቦች ናቸው አይደል? በኢትዮጵያ ፕሪሚየር ሊግ ከሚሳተፉ 16 ተሳታፊ ክለቦች ጥቂቶቹ ናቸው እንጂ የመንግስትን ቤዝ ያደረጉ ከከተማ አስተዳደሮች ከክልል መንግስታት በጀት የሚሰጣቸው ክለቦች እንደሆኑ እናውቃለንና ያ አጥጋቢ እንዳልሆነ እየተመለከትን ያለነው። ምክንያቱም ለተጫዋቾች ደሞዝ አይከፍሉም። ያንደኛ የሁለት ክለብ ችግር ብቻ ቢሆን እዛው መፍትሄ ይመጣ ነበር። አሁን ግን ሁሉንም እያዳረሰ መጥቷል። ይሄም የሆነበት ምክንያት በቂ ጥናት ቢያስፈልገውም ነገር ግን ክለቦቻችን የሚከተሉት የአደረጃጀት መንገድ ኢንካም ጀነሬት እንዲያደርጉ ወይም ደግሞ ገቢን እንዲያገኙ ያረዳቸው። ድሮ በደጉ ዘመን እንደምታውቁት ከስቴዲየም ገቢ የሚሰበሰብ ገንዘብ ነበረ ለክለቦች ደሞዝ እንዲከፍሉም አስተዳደራዊ ወጪያቸው እንዲሸፍሉም ያደርገው። አሁን ግን ያ ነገር በቂ ነው ወይ? አይመስለኝም። ምክንያቱም የአንድ ስቴዲየም ትልቁ ጣሪያ መግቢያ ዋጋ ስንት ነው? ባለሜዳው ክለብ እሷን አግኝቶ የቴቴ አብቃቃታል? ለአንድ ተጫዋች ወራዊ ደሞዝስ ትበቃለች ወይ? ትልቁ ጥያቄ ነው የሚሆነው። ስለዚህ ስፖንሰሮች፣ ደጋፊዎችን፣ በጀት ከመንግስት የሚመጣውን እንዲሁም ደግሞ ሌሎች ጉዳዮችን እያየን ነው። አሁን ምንድን ነው በፋይናንሻል ስቴትመንት ገቢና ወጪ ካልተመጣጠነ ፌል ነው አይደል? ፌለሪቲ ነው ታደርጋለህ። አሁን ክለቦቻችን ገቢያቸውና ወጪያቸው የተመጣጠነ አይደለም። ምክንያቱም ከ2010 ጀምሮ ያለፉትን 6 አመታት ብንመለከት እንዲህ አይነት ጥያቄዎች ሲመጡ ነበር። እንደው አምስቷን አመት እንደው ሙስላ ቋርጥና እንደው በእንትን ከመጣ እንደው በገቢዎች የእንትን አሁን በስሌት ከመጣ ለምሳሌ አክል አንድ ሁለት አመት ላይ አንድ ተቋም የተመዘገበት ተቋም የገቢው እንትን ካልተጣጣሙ ሁለተኛው እንትን ላይ በቃ ጤናማ እንትን ስለሆነ እንዲፈርስ ነው እንትን ህጉ የሚፈቅደው። ራሱ መፍረስ አለበት። ጤናማ የንግድ ስርዓት አለ ተብሎ የሚታሰብ በዛ ደረጃ እንኳን ከሄድን አቋረጥኩት። እሱን ነውና እንደዚህ አይነት አካሄዶች የምታስመዘግብ ከሆነ ኦልሬዲ መታየት አለበት። ገቢን ከየት አመጣለሁ? ስፖርት ነው የምታወዳድረው? እግር ኳስ የሚወደድ ስፖርት ነው? መስራት አለበት ሜካኒዝሞች ማበጀት። አንዳንዴ በማህበራት ይደራጃል ይመስለኛል እግር ኳስ። ከተሳሳትኩ እዚህ ጋር እታረማለሁ፣ በጣም ይቅርታ ምሳሳት ከሆነ። ግን ነጋዴ ተቋማትም መሆን ያለባቸው ይመስለኛል። ማሊያ መሸጥ አለባቸው፣ ኢንካም በተለያዩ መንገዶች ማምጣት አለባቸው። የቄሳርን ለቄሳር ለመንግስት የሚገባውን ለራስ የሚገባውን ትርፍህን እያረክ እንደዛ ካልሆነ አችለውም አካሄዱን። እና ስፖንሰር ያላቸው ክለቦች አሉ፣ ጥቂት ስፖንሰር ያላቸው አሉ፣ የማሊያ ስፖንሰር፣ ከዛ ደግሞ ከመንግስት የሚጠብቁ አሉ። መንግስት አሁን በተለያዩ ነገሮች ላይ ቢዚ ነው አደለ? ባለንበት ወቅታዊ ሁኔታ አንጻር እና የሆነ ቆመን አስበን ተነጋግረን መፍትሄ ማናመጣ ከሆነ ከዚህ ቀደም ብለናል አደለ? ፐልፕና ወረቀት፣ ጉምሩክ፣ ብርሃንና ሰላም የመሳሰሉ ቡድኖች መፍረሳቸው ያንገበግበናል እያልን ነበር አይደለ? ሌሎች ክለቦች መጣፈንታቸው እንደዛ ሊሆን እንደሚችል ጥርጥር የለኝም። በጣም የኳስ መፍለቂያ
የኳስ መገኛ ሀገር የሆኑ ክለቦች በጣም ተስፋ ሰጪ እንቅስቃሴ የሚያደርጉ ክለቦች ገንዘባቸው ሲንገዳገዱ አይተናል። መሪ ርሳችን ላይም እንዳልከው አንዳንዶችም እንደጋገፍስት ይያሉ ነው which is good እኔ አልጠለው ማለት ደጋፊው ክለቡ የኔ ነው ብሎ ሲያስብ አንዳንድ ክለቦች ላይ ስፔሻሊ ኢትዮጵያ ቡና ላይ እንደምናየው ሞር በደንብ ደጋፊውም መጥቶ ሌሎች ክለቦች ላይ እንደምናየው ሞር ደጋፊው መጥቶ ኮንትሪቢዩት ለማድረግ ጥረት ያደርጋል። ጊዮርጊስ ጋምቢያ ያየነው ሌሎችም እየተከተሉ ሩጫ ይደረጋል አሁን ገንዘብ ለማግኘት የቡና 12 ለባሽ ሩጫምና እንደዚህ አይነት ነገሮች አሉና ሁሉም ላይ መቀጠል ያለበት ነገር ይመስለኛል። እንደዛ ካሌድን አሌክስ በጋሾ አመኑኝ እግር ኳሱም ብዙ ገንዘብ ያንቀሳቀሳልኩ አይደለ በስለይት ስናዩ በዙውር ስናዩ እንደዚህ ሚሊየን ተከፈለ እንደዚህ ሚሊየን ተከፈለ ምናምን አያመጣም እንጂ ገንዘብ ውስጡ ለቀስ ይሆናል። እዚህ ጋር ደግሞ ደሞዝ የማይከፈላቸው ላባቸውን እግር ኳስ የፊዚካል ስፖርት ነው ላባቸውን ሰጥተው ልጆቻቸውን ማስተማር ካልቻሉ ቤተሰባቸውን መመገብ ካልቻሉ ኢቭን ለራሳቸውም ወደው በሚሰሩት ስራ ላይ በሚያገኙት ክፍያ ኢንተርቴን ማድረግ ካልቻሉ እነት አንዳንዴ እኔ ተጫዋቾቹ ላይ መፍረድ ተገቢ ነው ይያላቅም። ክለቦች ኢንስቲትዩሽን ነው አት ዘ ኤንድ ኦፍ ዘ ዴይ ተጠያቂ ኢንስቲትዩሽን ነው ራሱን አካሄዱን ማስጌድ። እኔ ካልቻልኩ እኮ በኔ ቦታ ሰው ይመጣና እንድችል ጥሩ መስሪያ ቤት ከሆነ እንድችል ያበቃኛል። ካልቻ በቃ ፌል ካረኩ ደሞ ፌል አርጋልቻው ነው መባል ያለብኝና አንዱ ካንዱ ጥሩ እንደመማር ሁሉም ወደ ተመሳሳይ መንገድ እየሄዱ ነው። ደሞዝ አለ መከፈል ነውር ነው ብሎ የሚያስቡ ክለቦች ጋር አሱ ወቅቱ ባመጣ የፋይናንስ ችግር እየመጣ ይገኛል። አንዳንዱ ደግሞ ባለ ያሰራር ክፍተቶች እየመጣ ይገኛል። አሁን ሁሉም ጋር ዜማው ተመሳሳይ ሆነ። አንቺው የለኔ በቃ ተመሰሰይ አንድ ላይ መፍሰስ ሆነ። ስለዚህ መታየት አለበት የሚመለከታቸው ሀገራት አካላትም ኢንተርፌር አርገው ነገሮችን ማየት አለባቸው። ምክንያቱም ተያይዘን እንወድቃለን እግር ኳሳችን የባሰ ወደ መቀመቅ ነው የሚሄደው። ወይ ደግሞ ባለፈው መጥቶ የነበረው የደሞዝ ጣሪያ ላይ ምናምን የሚያስፈልግ ከሆነ እዛ ላይ መወያየት ነው። የመስራት ነፃነትን ይገደባል ላው ይገደባል ግን አንዱ የበላ አንዱ አለ መብላት የለበትም። የሚከፈል ነገር ከሌለ ወይም ክለቡ ከፈረሰኮ ብዙ ተጫዋቾች ነው የሚበተኑት። ሲያካምጣቱ በፊት መስተካከል ስራ ያጣሉ። ደሞ ጠብቅ እንጂ ዑነት ነው ይፈርሳሉ። ይሄ ምንም አትጠራጠር። ብዙ ክለቦች አሁን መከፈል ስላልቻሉ ልጆቹ ቅድም መግቢያችን ላይ ያለም ሰገር ተክሶታል ልጆቹ ለመታየት ነው የሚጫወቱት ሌላ ክለብ ለመተት ያም ተከትሏቸው እኮ ይሄዳል። እዛም ክለብ ይሄዱ እይጣ ነው የሚደርሳቸው። የሚያዋጣውና ትክክለኛው ነገር የክፍያውን ጣራ ከበደ ዛሬ ስላለው ከፍሏል። አበበ ደግሞ ከከበደ እኩል መሆን የለበትም። የሚያዋጣን ገደብ ማበጀት መቻል አለበት። እኔ ማገኘው ስንት ነው? መንግስት የሚደጉመኝ ስንት ነው? ከደጋፊ ማገኘው ስንት ነው? ይሄ ነገር ለአንድ አመት ባብቃቃው ለአንድ ተጫዋች ደሞዝ የምከፍለው ይሄንን ነው። በዚህ የሚያዋጣው ተጫዋች ለምን የልጁ ትምህርት ቤት ይቋረጥበታል? ለምን የቤት ክራይ ይቋረጥበታል? በዚህ አዋጣኛል የሚል ተጫዋች ማስፈረምና ታዳጊዎች ላይ ትኩረት አድርጋ መቀጠል ነው። አለበለዚያ ነገ ብዙ ክለቦች ሲፈርሱ እናያለን። መክፈል ካለመቻል መደጋገፍን የመሰለ ነገር የለም። አሁን ቅዱስ ጊዮርጊስ ኢትዮጵያ ቡና የተለያየ ነገር በስፖንሰር በሩጫ ባገኙት አጋጣሚ ክለቡን ከፍ ለማድረግ እየጣሩ ነው። ሌሎችም ክለቦች የነሱን አሪያ በመከተል ትልቅ ነገር እያደረጉ ነው። የበለጠ ደግሞ ምን አገኘው በዚህ እንቅስቃሴ ምን ደረሰኝ እኔ ለተክላለለ ለተጫዋቾቹ ከፍዬ እጄ ላይ ምን ቀረ? ሁሌ ኔጌቲቭ ከሆነ ችግር አለ ማለት ነው። ስለዚህ ይህን ችግር ለመቅረፍ በጣም በጣም መስራት አለባቸው ክለቦች ትኩረት አድርገው። ቅድም ስናነሳ አንተ ስታወራ አቋርጬ ያስገባሁት እንትን የንግድ ስርዓቱ ህግ ነው የሚደነግገው እንደዛ። ግን ክለቦቹ የሚያመልጡበት አንድ ቀዳዳ አላቸው ለትርፍ ያልተቋቋመ በሚል ነው ላይሰንሳቸው ወጣውና። ነገር ግን እስከመቼ ነው እንደዚህ የሚቀጥሉት ነው? የሆነ ይህን ነገር ኮንትሮል የሚያደርጉበት ሜካኒዝም የግድ ያስፈልጋል። እስከ መቼ ነው ለትርፍ ያልተቋቋመ ለትርፍ ያልተቋቋመ እያልክ ወጪው የማይታወቅ ገቢው የማይታወቅ ነገር ውስጥ ማለትም ደግሞ ስርዓት የሌለው የንግድ ስርዓት እስከ መቼ ነው የምትቀጥለው? ተወደደም ጠላም እኮ መንግስት ለነሱ ቢመድብላቸውም እኮ ገንዘቡ የህዝብ ነው አይደል? ህዝብ ደግሞ ለሚያወጣው ገንዘብ ተጠያቂነት እና እንትን ማወቅ ይፈልጋል። ግልጽነትን ማሳየት መቻል አለብን። ስለዚህ እኔ አሁን አንዳንድ ጊዜ አስባለሁ መስተዳድሮች የክልል አስተዳደሮች ባምን መደቡት የሚለው በጀት በርግጥ ሳይበቃ ቀርቶ ነው ወይ? ይሄ ነገር ነው መተኮር መቻል ያለበት። እንደዚህ አይነት ክራይሲስ ውስጥ የሚገቡት ለምንድን ነው? ይሄ ነገር በጣም መጣናት መቻል አለበት። ይሄን ነገር መስራት ካልቻልክ በየአመቱ ዝም ብለህ ምትለቅ ከሆነ ትርጉም የለውም። ስለዚህ ክለቦች ግዴታውን ቅድም ፋሲል ወደ አለው ነገር መምጣት መቻል አለባቸው ወደ ፒኤልሲ።
ወደ ፒኤልሲ ደረጃ ላይ ሲመጡ ራሳቸው በዚህ ሰዓት ላይ እንዲህ ሲሆኑ በግድ ጥንቃቄ ውስጥ ይገባሉ። ምክንያቱም ወደ ንግድ ስራው ተስቀጥሎ ስለሚገቡ እያንዳንዱ ጥንቃቄ በዛው ውስጥ ይከተላል። የሂሳብ መዝገብ ትይዛለ? አዎ። በዛ መልኩ ነው ሂሳብ የሚሰራው። ኦዲት ትደረጋለ? አዎ። አሁን ግን ኦዲት ብትደረግ እንዳልኩ ነው ለትርፍ ያልተቋቋመ ይባላል። ምንም ተጠያቂነት የለም። ብሩ ተዘርፎም ቢኮ ሊሆን ይችላል እኮ አይደል እንዴ? ተዘርፏል ይያልን አይደለም? ሊሆንም እኮ ይችላል። ግን ያንን ምታጣናበት ምንም ሜካኒዝም አይኖርም። በዛ ጥላ ውስጥ ይሸፈናሉ። ስለዚህ ክለቦች ወደ ፒኤልሲ የሚሄዱበትን መንገድ ፈጥሮ አትሊስት እንኳን አንድ አንድ ጊዜ ፒኤልሲ ስትሆን የምትከስር ከሆነ የምትደጎምበት የሚሆነ የራሱ የሆነ መቀዳል አለ። ስለዚህ በዚህ መልኩ ለምን አይሆንም? ይሄን ሞክረውት እንደተባለ የማሊያ ሽያጭ ሊሆን ይችላል። የተለያዩ እንትኖችን በስቴዲየም ዙሪያ ላይ የተለያዩ ነገር መክፈት ሊሆን ይችላል። መብራት ያለው እንደዛ ጀምሯል አይደል? በስቴዲየም እንትኑ የተለያዩ እንትኖች ከፍተዋል። የማሊያ ሽያጮችን ማከናወን ይችላል። አሁን ቅዱስ ጊዮርጊስም የራሱ የሆነ ትልቅ ክበብ አለው። በዛ መዝናኛ ክበብ ላይ የተለያየ ግልጋሎቶች ይሰጣሉ። ደጋፊዎች ተሳታፊ የሚሆኑበት የንግድ ስርዓት መዘርጋት ይችላል። አንዳንድ ጊዜ ደጋፊዎች ላይ ቅሬታ አለ። ለምሳሌ ኢትዮጵያ ቡናና ቅዱስ ጊዮርጊስ በሚሊዮን ደረጃ የሚቆጠር ደጋፊዎች አላቸው ይባላል። አሁን ግን ያልተመዘገበ ነው የተመዘገበ ነው የሚልም ክርክር አለ። እሱማ ነው ታዲያ። ስለዚህ ለምሳሌ አክል እኔ ክለቡን ማለው ልብሽ ብቻ ባብድ ምን ትርጉም አለው? ክለብ ኃይል ያየት እንገዳገደ ሊወርቅ ሊፈርስ ይሄ ታሪካዊ ክለብ ሊፈርስ ነው እየተባልክ ካላገስከው ምን ትርጉም አለ? በትክክል አንድ ነገር ሲፈጠር ግን በፌስቡክ ላይ ለምሳሌ ቅድሚያ ትሰለፋለህ። በዚህ ደረጃ ላይ ግን ክለቡ ህልውና አደጋ ላይ ነው ሲባል ምንድነው አቅም ያላቸው ደጋፊዎች እንዳሉ በጣም እናቃለ ፖቴንሻል የሆነ አቅም ያላቸው። ስለዚህ ክለቡን በተለያየ መንገድ ልደግፈው ትችላለህ። አንድ ሐሳቦችን ቀርጽ አምጥተ ካለ በለዛ ማሪያው ለብሰ በየአደባባዩ መሮጥ ወይንም ደግሞ መጮ ምን ትርጉም አለው? መጀመሪያ አንተ ክለቡን የምትወደውን ክለብ ለመደገፍ ህልውናው ቀጥሎ መቆም መቻል አለበት። ጊዮርጊስና ቡናን አነሳን እንጂ እነ ፋሲል ከነማ ባህር ዳር ከነማ ነው አይተናል አንዴ አቅም ያላችሁ 100,000 ደጋፊ ገብቷል እኮ ባህር ዳር ከነማ ባለፈው ጊዜ ሲጫወት እኮ አይደል? ይሄን ያክል ደጋፊ እኛ ምድር ሰማይ እስኪዞርብን ድረስ ነው እንትያየ ነው። ስለዚህ እነዚህ ክለቦች አደጋ ላይ ከመወደቃቸው በፊት የክለብ አመራር ኃላፊዎች ግንባር ቀደም ሚና ቢኖራቸው ደጋፊዎች ደግሞ የራሳቸውን ኮንትሪቢዩሽን ማድረግ መቻል አለባቸው ያስባለሁ። ክለቦች በዚህ ደረጃ ላይ ቀድሞ ዳነሳ ነው ወደ ፒኤልሲ ስራት ቢሄዱና ቢሞክሩት የሚያዋጣ ነገር ነው። ካልሆነ እኮ ተመለሳለ። የራሳቸው የሚሰጣቸው ገንዘብ አለ፣ ከስፖንሰርሺፕ የሚያገኙት ነገር አለ። ስፖንሰርሺፕ እኮ አንዳንድ ጊዜ ለምሳሌ አክል የቢራ ተቋማቶችም ክለቦች የሚደግፉ ነገሮች አሉ። ስለዚህ ያ ተቋም እኮ በራሱ ለምሳሌ ሄኒከንን ማንሳት እንችላለን። ሄኒከን ምን አድርጎ ነበረ ለዋሊያ ደጋፊዎች ለፈን ደጋፊዎቹ 22 መገናኛ ጋር በ120,000 ብር ኪራይ ትልቅ እንትን ከፍቶላቸው ነበር። ያ ምንድነው በዛ እንትን እያደረጉ ማህበራቸው እንዲያጠናክሩ ቀላል ነገር እንግዲህ በዛ ሰዓት 120,000 ብር በጣም ብዙ ነበር። ፐርመንዝ 120,000 ብር ይከፍል ነበር። የተለያዩ ቁሳቁሶችን አሟልቱ። ስለዚህ እንደ ሰፖርት የሚያረጋቸው ካምፓኒ እኮ አንድ ነገር ላድርግ ብሎ ፕሮፖዝ ቢያደርጉም ቢሚሏቸው ይመስላችኋል? እነ ዳሽን ባንክ እነ ዳሽን ቢራ አሁን ፋሲል ከነማና ባህር ዳር ከነማ ሰፖርት ያደርጋል። ሀበሻ ቢራ ደግሞ ኢትዮጵያ ቡና። ስለዚህ እንደዚህ ቅዱስ ጊዮርጊስ ደግሞ ቢጄ ደግሞ ቅዱስ ጊዮርጊስ እነዚህ ትልልቅ ካምፓኒዎች ፕሮጀክት ቀርጸህላቸው ክለቡን በአንድ ግን ሊያስቆም የሚችል ስራዎችን ዘርግተናልና በዚህ በኩል አግዙን ብትላቸው እምቢ የሚሉ አይመስለኝም። ምክንያቱም በየአመቱ ገንዘብ እየወጡ ከሚሰጡ ራሳቸውን ችለው ክለቦቻቸውን ደጋፊዎቻቸውንም አበርክቶ ጠንካራ ማድረግ የሚችሉበት ሜካኒዝም ሊፈጠር ስለሚችል በዚህ በኩል ክለቦች ቆም ብለው ሊያስቡበት ይገባል። ካለበለዚያ አይናችን እያየ በርካታ ክለቦች ህልውናቸው ሊከስም ይችላል። አንድ ትልቅ ፖይንት ከሰው ጋር ስናወራ እንዲሁ ኳስ ከሚወዱ ሰዎች ጋር ቅድም አንዱ አለ ምንም ስታናግረው እየሰማሁት ነበረና ለምን በሎ በጀት ክለብ መመስረት አናስብም? አላማችን እግር ኳስ ክለቦች እንዲኖሩ ጸንተው እንዲሄዱ ከሆነ በሎ በጀት ክለቦችን መስርተን በሎ በጀት እየተወዳደርን በሎ በጀት ስኬታማ መሆን እንችላለን። ዋናው ነገር ምንድነው? ፓሽን። የምትደርስበትን መገመት፣ ማቀድ፣ ከዛ መጫወት። አሁን እነመቻል ድሮ የውጭ ሀገር ተጫዋቾችን ሳይጠቀሙ ነበር ምናቀው። አሁን ግን ምንድነው እየተጠቀሙ ነው አይደል? ያው ሁሉም ክለቦች መቻልን ለመመዘስኩት ምሳሌ ነበር። በነፃ ገቢያው እኔ ድርድር የለኝም። ማንም መጥቶ ቢጫው ደስ ይለኛል። የእግር ኳስ እድገቱ እስካለ ድረስ፣ ሊጉ ላይ ጥሩ ተፎካካሪነት እስካየው ድረስ፣ ዓለም ደግሞ አንድ መንደር ናት። ይሄ ዩኒቨርሳሊዝም፣ ይሄ አንድ መንደርነቱ እየመጣ ስለሆነ ግን ሎ በጀት ክለቦችን ማየት አለብን። ሎ በጀት ክለቦች አይፈርሱም። ምክንያቱም የት ድረስ ስትረች ማድረግ እንዳለባቸው ያውቃሉ። የት ድረስ መለጠጥ እንዳለባቸው ያውቃሉ። ባካፕ ነገሮች ይኖራቸዋል። ከዛ በኋላ በዛቸው አቅም ይሄዳሉ። በዛው ተወዳድረው ስኬታማ ይሆናሉ። እንደነ መብራት ኃይል ከዚህ ቀደም ብዙ ተጫዋቾች በሎ በጀት ሲያፈሩ ተመልክተናል። ደቡብ ክልል ላይ ያሉ ክለቦቻችን ይቅር ምሳሌ ኮልፌን ማንሳት ይችላል። ኮልፌ ቀራኒ ማንሳት ይችላል። ወላይታም፣ ሐዋሳም፣ ሲዳማም በጣም ብዙ ታለንት ያለበት ቦታ ነው። ዋናው ስካውቲንግ ነው። ስካውቲንግ ላይ ሄደ
በሎ በጀት ክለብ መታቋቋመበት ተስፋ ቡድንን ተው ዋናው ቡድን እሺ እየተንገዳገደ ሄድ ተስፋ ቡድንን አሳደገ በሎ በጀት ወደ ቲምህ መጣው ደሞዝ አልከፈለም ከፈለ ጭቅጭቁን ተተ አሳይተ ረጅም ኮንትራክት ሰጣቸው እነሱን ለአቅማለኝ እገዛለው ለሚል ብዙ ሚሊየን ለሚያወጣ ሰው እየሸጥክ ራስን ማደራጀት ይችላል አሁን ጉዞ የእንትን ሆነ የሆይ ሆይታ ሆነ ገሌ ተባለው ክለብ 10 ሚሊዮን ወይ 20 ሚሊዮን አውጥቶ ተጫዋች ከቀጠረ ያም ይመጣል ነው ይቀጥራል ሁለት የውጭ ሀገር ተጫዋች አንድ በረኛ አንድ ተከላካይ ከቀጠረ ያም ይመጣል ነው ይቀጥራል እንደዚህ ከሆነ ያም ይመጣልና ማለት ተመሳሳይ ኦክሲጅን የሚተነፍሱ ነው የተለያየ ኦክሲጅን የለም ኦፍ ኮርስ ግን አንድ አይነት አካሄድ ነው የሚሄዱት ከዛ ደግሞ ሰጪ መንግስትም ምንም አይልም ምንም አይልም ይሄን በጀት ሰጥቻለሁ ፉትቦላችን ምን ደረሰ ግምገማ አለ እንዴ? At the end of the day ያመቱ ግምገማ እንዲተገማግመን እንዲጠፋት ያጠፉ አስተዳደሮች ላይ እንዲተባለ አለ እንዴ? አይዘር በሆነ በማይግባቡበት የፖለቲካ ሽኩቻ ወይም ደግሞ የሆነ ጉዳይ ላይ ሳይግባቡ ሲቀሩ ከመይመጣ እንትን ነገር እግር ኳሱ ላይ ነው ይያልከውት አስምሩልኝ እና እንደዚህ ካልሆነ በስተቀር የሚመጣ ነገር አለ። ስለዚህ ሎ በጀትን መልመድ አለብን። በሎ በጀት መስተካከል የሚችሉ ነገሮች መገዘውም እኮ አሁን ለምሳሌ ቶፕ ፕሌየርስን ይዘ ሎ በጀት አትል ልብስ ሲገዛም 100 ብር ይዘ ያንድ ሺህ ብሩን ልብስ አትመኝም ሲጀመር አትመኝም አታልፍም በዛ ሰው ገለህ እንድሸፈን ያ ባለችው ያጠብክ ምትለብሳት ነው መገዘውና ስትሬች ምታደርገው ዳክመ መጠን ነው ከዛ ደግሞ በሎ በጀት ትንንሽ ልጆችን ያቋቋምክ እነሱን ደግሞ ወደ ገበያው ያወጣ ገንዘብ ምታገኝበት ነው ቀነውን መንገድ ቤት ነው ዓለም ሰገድ በሄደበት መንገድ በጋሻው ላይ ያዋጣው ይችላል ስለዚህ እንደ መንገደ እንዳቅመክ ነው የምትሄደው ፋሲል መሄድበት መንገድ ዓለም ሰገድን ላይ ያዋጣው ይችላል እንደ መንገድ ነው የምትሄደው በጋሻው ጋር ጥሩ ነገር ካየውና እኔ አቅም ካለኝ ዲል ማድረግ እንችላለን ወዴ ነፃ ገበያ ነው የዙውር ጊዜ ይስላል እንደዛ አድርገን ማየት ካልቻለ ንግር ኳሳችን ይጎዳል ሁለተኛው ጉዳይ ደግሞ የገንዘብ አጠቃቀሞቻችንስ ልክ ናቸው ወይስ ምን ሰማቸው ነገሮች አመቱ መጀመሪያ ሲዝኑ መጀመሪያ ላይ እውነት ናቸው ወይስ ማለት እንዲህ ሚሊየን በጀት ተሰጣቸው ብለን ጆሮአችንን ኮርኩረንስ አንጨርስ በብሩ ብዛት የሆነ ወሬ መጣና ደግሞ ለገለገለ የተባሉት ክለቦች ለገለገለ የተባሉት ተጫዋቾች ደሞዝ ሳይከፍሉ ቀር ደሞዝ እኮ ስንቱን አጨቃጭቆታል እርግጠኛ ሆኜ የምነግረው 10 በአሁን ሰዓት አክቲቭሊ የትኛውም ክለብ የሚጫወቱ ተጫዋቾችን ፒክ አድርገህ ብትጠይቅ በእርግጠኝነት ካስሩ 5ቱ ወይም 6ቱ የደሞዝ ይሹ አለባቸው ትንሽ ሬሾ ነው የምሰራው ስለዚህ ይሄ ምንድነው የሚያሳየው ከ16ቱ ተሳታፊ ክለቦቻችን ኦልሞስት ከግማሽ በላይው የደሞዝ ይሹ አለባቸው ማለት ነው እኔ እንትንም ቢለኝ አንተ ቤንችና ኦቨር ቤንች ለማድረግ የውጭ ተጫዋች አምጥተ በዶላር መከፍልበት ምክንያት ምንድነው ቤንች እዚህ ሀገር ተጫዋች ቤንች የሚሆን ጠፍቶ ነው ቤንች አድርገ በዛ ላይ ምንም በቅድም አሪፍ አድርገ ገልጸዋል መቻለን የምናቀው በቃ በኢትዮጵያ ቡድኑን እንደት ነው አንድ የውጭ ተጫዋቾች አስፈርሞ ማቀም አሁን ግን ባለፈው አሙስም አይተናል ከኢትዮጵያ ቡና ጋር በተደረገው ጨዋታ ላይ አይተናል እንደዚህ አይነት ነገር ሊገደብ ይገባል አሁን የትኛው ክለብ ነው የናክል ሚሊየን በጀት ተበጀተልኝ ብሎ የሚያወራው የሚናገር እንደሱ እኮ ግልጽ ቢወጣ የት ገባ የት ወጣ ተላለ ግን እዛው በዛው የሚያልቅ ነገር አለ ውስጥ ለውስጥ የሚሰራ ስራ አለ ዓለም ሰገድ አሪፍ አርገ ገልጸዋል ውስጥ ለውስጥ አንድ ነገር አለ እንጂ ለም በትክክል አትናገርም እኔ ለዓለም ሰገድ ክለብ 200 ሚሊዮን ብር በጀት መደብያለሁ በቃ ይሄ 200 ሚሊዮን ለዚህ አክል ተጫዋች የት ገባ የት ወጣ እንዴት ሆነ ብለ መነጋገር ትችላለህ አዚ ጋር ምን መሰለ አብዛኞቹ የከተማ የመንግስት ክለቦች ናቸው እሺ ክለቦቹ አይናገሩ በጃቹ ለምን አይናገሩ ከተማ አስተዳደሩ ሊሆን ይችላል መንግስት ሊሆን ይችላል ይሄን በጀት ይችላልታለሁ ለምን አሁንኩ ምንም ያደባብቅና የሚያስፈራ ነገር እኮ የለም ይሄ ነገር እኮ ባለፈው ጊዜ እኛ ስላልን ብቻ አይደለም ተንጀብል ነገር ይዘን የምናወራው እንጂ ዝም ብለን አሉባልታ ይዘን አይደለም የመጣ ነው ጉዳይ የሚመለከተው ከፍተኛ የመንግስት አካል እኮ እኛ ጋር መግለጫ ሰጥቷል አይደል? ክብር ሚኒስትሩ እኮ ተናግሯል። ምንለው ነገር በሙሉ በቃ ሌብነት ከሌለ ምንድነው ያሉት? ሌብነት ከሌለ እኮ ምን መደባበቅ ያስፈልጋል? ለኦዲስ ሲጠሩ እኛ ነፃ ነን ይሏል ግን ብር ሲለቀቅላቸው ግን እነሱ ነፃ አይደሉም። ስለዚህ አትግቡብን በስራችን ይመል። ስለዚህ ይሄ ነገር ደግሞ አይቀጥልም አሉ። አይቀጥልም በቅርቡ ተግባራዊ ይሆናል አሉ። መቼ እንደሚሆን ግን እየጠበቅን ይሄ ነገር አይቀጥልም። በዚህ ቺዳ ሀገር እንት ላይ አይቀጥልም ብሏል መቼ እስቲ መፍቲ እንደሚገኝለት እና ያው አለ እስቲ አው እነት ነው ደጋፊዎች አሁን ቀድም ከ100 ሺህ ደጋፊ በላይ
ባርዳር አይተናል እንደዚህ ኢትዮጵያ ቡና ጫውታ ሲኖር ቅዱስ ጊዮርጊስ ፋሲል ይሄ ሁሉ ደጋፊ አዳማ ድረስ ይሄደ እየደገፈ ክለቡን ለምን እንደሆነ የማይደግፈው ሲሸነፍ ያዙ ይልቀቁኝ በብርጭቆ ካልገደልኩ ሌባ ቅብጥርሶ ምናምን ይላሉ ሲያሸንፍ ተደስተው የሚገቡበት ይጣፋሉ እንደዚህ አይነት ቡድን የለም ታዳ ቡድኑን መደገፍ ነው ገንዘብ የሚያገኝበት ግን ያው ኮንፊዥን እንዳይመጣ ደጋፊ ማደጋፊ ነው አይ ወደ ቦርድ የምታመጣው የደጋፊ ተወካይ ይኖራል አላችሁ እነኚ ማኔጅ የሚያደርጉበት መንገድ ነው እንጂ ደጋፊማ እለታዊ ውጤት ኢሞሽናል ያደርጓል እለታዊ ውጤት ደስ ማሰኘቶት በሰላም ተመራርቆ ሊሄድ ይችላል ግን ተወክሎ ከደጋፊ የሚመጡ አቅጣጫዎችን ማስቀመጥ እንዴት ገንዘብ ጀነሬት እናርግ ደጋፊነስ በምን መልኩ ነው ቢዝነስ ለናርግ ምን ይችላል ለምሳሌ ፒኤስኤልሲ በሚለው ሐሳብ ደጋፊዎች ተደራጅተው ክለባቸውን የሚረዱበት አውቶቡስ ቢገዙ ትራንስፖርት አገልግሎት የሚሰጥ አውቶቡስ ቢገዙ ትራንስፖርት የሚሰጥ ሚኒባስ ታክሲዎች ምናምን ገብቷል አይደለ እንደዚህ እንደዚህ ያረክ ገቢውን እየጨመርክ መተይደበትና ትክክለኛ አሰራር ያለበት መንገድን መውሰድ ነው እንጂ እነሱን ካልከማ ደጋፊ ኢሞሽናል ነው ደጋፊኮ የሆነ ጊዜ ለውጤ ሲጠፋም ላይመጣል ይችላል ግን ማው በተመዘዘው መደረ መተጋገዙ ያስፈልጋል ያን ካለን ያየር ሰዓት አቋያ እንጂ የተነሳው ሐሳብ በዚህ ብቻ የሚቋጭ አይደለም ወደ ያሁን እኛ ያነሳ ነው ችግሮቹን ነው መፍቲዎቹም ደግሞ አንዳንድ ጊዜ ችግሮቹ ስታነሳ መፍቲዎቹን የመፍቲ አቅጣጫዎችን ማስቀመጥ ያስፈልጋል አሁን ቅድፋ ሲል እንደጀመረውና ካለን ሰዓት አንጻር እንጂ እንደዚህ የታሳቦች ማንሳት ይችላል እንደምሳሌ ያነሳው ጥቂቷን ነገር ነውና ወደፊት ስንወያይም በዚህ ደረጃ ላይ ምናደርገው ችግሩን ስንገልጽ መፍቲዎቹ ደግሞ ምን ሊሆን ይችላል ይቀበሉ አይቀበሉ የነሱ ጉዳይ ነውኛ ግን ባለን አቅም ደረጃ ላይ ሐሳባችንን ሼር እናደርጋለን ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስኤምኤስ ማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። በመቀጠል ከቀድሞ የኢትዮጵያ ብሔራዊ ቡድን የፊት አጥቂ መስመር ተጫዋች ከነበረው አንዷለም ንጉሴ አቤጋ ጋር ተደረገውን ቃለ ምልልስ ተከታትለን ተመልሰን መጣለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ ዕድልን ይዞ እስከ 300 ሺህ ድረስ ንውሸልላለን። ከሁሉ ስፖርት ጋር የተገፉ ያረዱ ያሸንፉ